ትምህርት በመከፈቱ በጣም ጥሩ ስሜት ነው የተሰማኝ። ከልጆቹ ጋርም ድጋሚ መገናኘታችን በጣም ደስ ብሎኛል። በጣም ስለተከፈተና ስለተገናኘን በጣም ነው ደስ ያለን። ጥንቃቄውን እያደረግን ያለ ነው። እጃቸውን በቶሎ እንዲታጠቡ እያደረግናቸው ነው ያለ ነው። ሁሉም ሳኒታይዘራቸውን እየተጠቀሙ ነው ያሉት። ርቀታቸውን ጠብቀው እንዲቀመጡ በክፍል ውስጥ እናደርጋቸዋለን። እንደነዚህ አይነት ጥንቃቄዎችን እያደረግን ያለ ነው። ሁሉም አስተማሪ እንደምታቸው ማስክ አድርገው ነው የሚንቀሳቀሱት። ልጆች ማስክ አድርገው ነው የሚንቀሳቀሱት። በክፍል ውስጥ ማስክ አድርገው ርቀታቸውን ጠብቀው ነው የሚቀመጡት። እንደገና ደግሞ እጃቸውን ይታጠባሉ በየሰዓቱ። እጃቸውን ይታጠባሉ፣ ሳኒታይዘር ይጠቀማሉ። እኛም እጃችንን እንታጠባለን፣ ሳኒታይዝ እናደርጋለን። እጃችን የሚገባንን ጥንቃቄ እናደርጋለን። መከላከያ መንገዶችን ስለሆነ እየተጠቀምን ያለ ነው። ጥሩ ስሜት እየተሰማን ነው እና ዊ አር ኮንፊደንት። እናደርጋቸው ጥንቃቄዎች እንዳንፈራና ስራችንን በአግባቡ እንድንሰራ ያደርጉናል። ልጆች ከእኛ ጋር ሲውሉ በጣም ጥንቁቆች ናቸው። የሚነገራቸውን ይሰማሉ። ማስካቸውን በአግባቡ ነው የሚያደርጉት። ወላጆቻቸው ደግሞ እኛ ጋር የሚያደርጉትን ነገር እንዲያስቀጥሉት እገዛ እንዲያደርጉላቸው ጥሬን አስተላልፋለሁ። በትምህርት ቤት የሚደረገው ጥንቃቄ በጣም ከፍተኛ ነው። በቤታቸው ውስጥም ወላጆች ልጆቻቸውን ልክ እዚህ ትምህርት ቤት የሚያደርጉትን አይነት ጥንቃቄ ቤት ውስጥም እንዲያደርጉ ማድረግ፣ ከሰዎች ጋር ሲገናኙ መተቃቀፍ፣ መጨባበጥ እንዲያቆሙት፣ አሁን የሌለ እየመሰለን ስለሆነ ያለው ወላጆች በደንብ ትኩረት እንዲሰጡት ነው ማስተላልፈው መልክት።